ሰላም ውድ ጥለስ ሲኒማ ቤተሰቦች እንደምን አላችሁ ጥለስ ሲኒማ ምርጥ የተባሉ ፊልሞችን አጠር አድርገን ወደ እናንተ ተመልካቾቻችን ምንነደርስበት ቻናል ነው በዛሬው ፊልም ሪቪው የድራማ ዘውግ ያለውን እንደ ኢትዮጵያን አቆጣጠር በ1979 በኤምጂኤም ፊልምስ ለፊልም አፍቃሪያን የቀረበውን ዘ ቻምፕ የተሰኘውን በጣም አሳዛኝ የሆነ ፊልም ነው የፊልሙ ዳይሬክተር ፍራንኮ ዛፊርሊ ሲሆን ጆን ቮይት እና ሪክ ሽሮደር በሚገባ ተጫውተውት ድንቅ ፊልም አድርገውታል ፊልሙም አንድ የቀድሞ ዝነኛ የነበረ ቦክሰኛ በመጠጥ ሱስና በቁማር ምክንያት ከነበረው ክብር ወርዶ ለልጁ መሆን ሲያቀተውና በኋላ ላይም ልጁን የተሻለ ቦታ ለማድረስ ያቆመውን ቦክስ ሲጀምር ያሳየናል አብራችሁን ቆዩ ፊልሙ ሲጀምር በአንድ ፈረሶች ለውድድር በሚቀርቡበት ግቢ ውስጥ አንድ ሰው ፈረስ ይዞ የቦክሰኛ የእግር እንቅስቃሴ ሲሰራ ይታያል ቢል ይባላል ወዲያውም ፈረሱን ለሰው ሰጥቶ ጆሲ ወደ ተባለችው ሴት በመሄድ ከሰዓት የሆነ ጉዳይ ስላለኝ ሸፍኝልኝ ብሎ ይጠይቃታል ጆሲም እሽታዋን ትነግረዋለች ወዲያውም ወደ ልጁ ቲጄ ይሄዳል ልጁም የእውነት ልታደርገው ነው ወይ ብሎ ይጠይቀዋል ቢልም ምንም የተጨበጠ ነገር እንደሌለ ይመልስለታል ቻርሊ ለተባለውም ሰው አባቱ በድጋሚ ሊጋጠም እንደሆነ ይነግረዋል ቢልም ወደነሱ በመሄድ ይሄ ትንሽ ልጅ ነው እሱን አምናችሁት ነው ወይ ይላቸዋል ሰዎቹ ግን መልካም እድል ይሁንልህ ይሉታል አንድ ሰውም ወደሱ በመምጣት መጋጠምህ ጥሩ ነገር ነው ነገር ግን አሁን 37 ዓመት ሞልቷል ቻምፒዮን የነበርከው ከ7 ዓመት በፊት በ30 ዓመት ነበር ይለዋል ቢሊም መልሶ ጀርሲ ጆይ ዋልኮት የዓለም ከባድ ሚዛን ሻምፒዮን የነበረው በ37 ዓመቱ ነው ብሎ ይመልስለታል አርቼ ሞር ደግሞ 50 ዓመት ነው ማን ያቃል ይለዋል ሰውየው መልሶ ሁለቱም ግን ለ7 ዓመት አላረፉም ነበር ያኔ ስትጋጠም 1200 ብር ነበር ያገኘሁት ጥሩ ነበርክ ያኔ ስትጫወት ይለዋል አቶ ሬሊ ይባላል ቢልም ተሰናብቶት ይሄዳል መኪና ውስጥም ሆኖ ልጁን ይጠብቀዋል ልጁም ስጦታ ይዞለት ነበር የመጣው ቢልም ምንድነው ብሎ ይከፍተዋል በስሙ የተሰራ መለያ ነበር ለልጁም እንደወደደው ነግሮት መኪናውን አስነስተው ይሄዳሉ የቦክስ ስፖርት መለማመጃ ነበር ይሄዱት በዛም ጆርጅ የተባለው ሰው ስሙን ይጠራዋል ጆርጅም ለ7 ዓመታት ጓንቱን አስቀምጦለት እንደነበር ያሳየዋል ሎከሩንም በተጨማሪም የሱ የነበሩትን ዕቃዎች በሙሉ ያሳየዋል ቢልም ጉድማን መጥቷል ወይ ብሎ ይጠይቀዋል ጆርጅም አልመጣም በኋላ ነው የሚመጣው ብሎ ይመልስለታል ቢልም ለሱ ማሳየት አለብኝ ወይ ወደ ግጥሚያው ገብቼ ብዙ ገንዘብ እንዲያገኝ አድርጌዋለሁ ብሎ ተበሳጭቶ ይወጣል ከኪሱም ኪኒን አውጥቶ ይወጣል ወዲያውም መጠጥ ቤት ሄዶ መጠጣት ይጀምራል ልጁ ቲጄ እሱን መፈለግ ይጀምራል በመጨረሻም አንድ መጠጥ ቤት ያገኘዋል የሰከረውንም ቢሊ ደግፎት ወደ ቤታቸው ይመለሳሉ በዛም ቲጄ ጫማውን ያወልቅለታል ሱሪውን ሊያወልቅለትም ሲል ቢሊ እኔ ያወልቀዋለሁ ወንድ ልጅ ሱሪውን ማውለቅ ያቃተው ቀን ወንድ አይደለም ማለት ነው ይለውና ራሱ አውልቆ ይተኛል በሌሊትም ከእንቅልፉ ተነስቶ ልጁ ቲጄ ገንዘብ ከሚያጠራቀም እቃ ውስጥ ብር ወስዶ ይወጣል በነጋታውም ሁሉም ተሰብስበው ባለበት ቢሊ ተመልሶ መጥቶ ትላንት ልጄን ያለኝን ገንዘብ በሙሉ ጠጥቼበት አሳፍሬዋለሁ በተጨማሪም 20 ዶላር ያጠራቀመውን ብር ወስጄበታለሁ ይላል ልጁ ቲጄም ችግር የለውም የኔ ብር ማለት እኮ ያንተ ነው ይለዋል ቢሊም በገንዘቡ ቁማር ነበር የተጫወትኩበት ይላቸዋል ቁማሩንም አሸንፌያለሁ 6400 ዶላር አሸንፌያለሁ ሲል ሁሉም ደስታቸውን ይገልጻሉ ያመጣውላችሁንም ኑ ውሰዱ ብሎ ይሰጣቸዋል ለልጁም ፈረስ ስጦታ ነበር ያመጣለት ቲጄ ፈረሷን ለውድድር ያዘጋጃት ይያለ አንዲት ትልቅ ሴት ከጋዜጠኛ ለቀረበላት ጥያቄ የኔ ፈረስን የሚቀድማት የለም ስትል ይሰማና የማይረባ ሐሳብ ነው ይላል ጋዜጠኛው ባይሰማውም ሴትዮዋና አንዲት ሌላ ሴት ግን ሰምተውት ነበር ሴትዮዋም ወደሱ በመሄድ አንተና ያልከው ብላ ተጠይቀዋለች እሱም የሱ ፈረስ እንደምታሸንፍ ይነግራታል ከሴትዮዋ ጋር ሲሳደብ የሰማችሁም ሴት ወደሱ በመምጣት ፈረሷ ጥሩ አቋም እንዳላት ትነግራለች ሴትዮዋ ላንቺ ጓደኛሽ ብትሆንም በኔ ፈረስ ላይ አሲጂ ሚሊየነር ትሆኛለሽ ይላታል ሴቷም አሲጂ አለው ካላሸነፈሽ ግን አንተ ጋር ነው እመመጣው ትሏለች ቲጄ ይባላልው ካልከፈልሽ ደግሞ አንቺ ጋር ነው እመመጣው ይላታል አኒ ይባላልው ብለው ይለያያሉ ውድድሩም ተጀምሮ የቲጄ ፈረስ ጥሩ መታ ውድድሩ መሃል ላይ ተወድቃለች በዚህም ቲጄ የሮጠ ወደ ፈረሷ ይሄዳል አባቱ ቢሊም ይከተሏል ውድድሩን በቴሌስኮፕ ስትመለከት የነበረችው አኒም ባየችው ነገር በጣም ትደነግጣለች ቢሊን ነበር ያየችው የቀድሞ ባሏ ነበር ፈረሷ ተጎርታ ቲጄ ያለቀሰ አባቱ ቢሊ ያጽናናዋል በመሃልም አኒ ስትመጣ ያያት ቢሊ ወደሷ በመሄድ ምን ልታደርጊ መጣሽ ይላታል እሷም ቲጄን እንዳወቀችው ትነግራለች እሱም እና ምን ይሁን ብሎ ይመልስላታል ምን ማድረግ ፈልገሽ ነው እጁን ማያስፈልገሽ ነው ይላታል እናቴ በመኪና አደጋ ሞታለች ብዬ ነግሬዋለሁ ብሎ ይነግራታል አኒም እኔ እናቱ ነኝ ትለዋለች የምትፈልጊውን አግኝተሻል ሂጂ ከዚህ ብሎ ይነግራታል ላዩ ብቻ ነው የምፈልገው ትለዋለች ቢሊም ያውልሽ ዛጋ ተመልከቹ ከሚሊዮኖች መሃል የምትጓጉለት ልጅ ነው በጭራሽ መቼም ቢሆን አትመለከቹም አሁን ውጪ ብሎ ይጮህባታል እሷም ጠበቃ እንደቀጥር ነው ወይ الفلقو أني جن على درجوم جن يتنيون في الربيت السنية ما يتمبتين عندما يكلكلين توقع اللبلات نجرولج وديوم تيجي ودابتو بمرت يفرسوا قصلك ألا لندهونا دكتورو نجرين ياله يمتقل أني مثل دانج تسبلون يال نجرجن مورات يلب النجرالله بفرسوا أسيجي نبر أسربر أسبلتهين يال تلوالج بيلم تريشن تقبلنال أن متقلم بلوات يدالو بيلم تيجي نزوت الصورة متنوربت كنتو جلبا يوستوال حبتاموش ندهونم ينجروال زمن درسو أني سلك لدول كعاديك أبو هلا ملسالو بس كذا أنت كبانات أبك إمبلوت يدال تيجيم أنين أجنتوات أباتو سلك دولو ندم يملس ينجراتال أنيم كبالو مايجر تيجين تستوبك والج تيجيم لمايك أني الجبات نجرالله عندي أساس كون كتب الله تبلها نو يلوال مايكم جنزبون دي ملسلات فلقانو ويبلويت أيك وال تيجيم أو يلوال مايكم عندنا جرلنا متفلقو بلو ملسويت أيك وال تيجيم ملسو أو يلال مايكم لمن راسه أتنجراتن بلو يتأيق وال تيجيم مكرالو يلوال أنيم تيجينا كابيون ستاسايو عندهم وهوانا أبرو وانيتو تروجيزين يسلفالو أمشاش لهم تيجينا بيلي لهدو ماكينة وسط تيجي لاباتو يتسطون ستوتا ياسايوال بيليم قاللاي تاكسيلاما تاجاوتو ياشنفاون عشانغوليت تيجي يزوت كمطاو ستوتا سلانسبت تيجي سايايو ወደ መሬት ጥሎት መኪናውን አንስቶ ወደ ቤታቸው ይመለሳሉ በቁማር ቤት ውስጥም ቢሊ ቁማር እየተጫወተ የአኒባል የሆነው ማይክ ቢሊን መጥቶ ይተዋወቀዋል ስለ ልጅህ ማውራት ፈልጌ ነበር ይለዋል ቢሊም ምን አለችህ ይለዋል ማይክም መልሶ ቲጂ ላይ የተመለከትኩት ነገር አንተ መልካም አባት መሆንህን ነው ይለዋል እናት እንዳለው ሲያውቅ ምን ሚሊ ለሃል ብሎ ይጠይቀዋል ቢሊም ከ7 አመት በኋላ ምን ፈልጋ ነው ልጇ መሆኑ የታያት ብሎ ጥሎት ይሄዳል በቁማር ቤት ውስጥም $2000 በ48 ሰዓት ውስጥ ካልተመለሰ ፈረሱን እንዲወሰድ ተስማምቶ ይበደራል ቢሊም በነጋታው ላበዳሪው ሃሮልድ ስልክ ደውሎ የሆነ ነገር እንዲያደርግለት ይጠይቀዋል ነገር ግን ሳይስማሙ ቀርተው ስልኩን ቢሊ ይዘጋዋል በነጋታውም ወደ ቀድሞ ባለቤቱ አኒ ጋር ይሄዳል በዛም አኒ የሰራቻቸውን የልብስ ዲዛይኖች ያሳየች ይደርሳል ከትይንቱ በኋላም ለአኒ የሆነ ነገር እንድታደርግልኝ ፈልጌ ነበር ሁሉ ነገር የነበረኝ ሰው ነበርኩ አሁን ግን ሁሉም ረሱኝ ብሏት ለሄድ ሲል ነገሬን ትለዋለች እሱም $2000 ያስፈልገኛል ይላታል እንዲህ ስላደረክሽልኝ ያደረክሽኝን ነገር በፍጹም አረሳውም መች እንደመመልስልሽ ግን አላውቅም ይላታል ገንዘቡን ለቲጄ ብለ ስለወሰድክ ደስ ብሎኛል ትለዋለች እሱም የቲጄን ፈረስ በቁማር አስበላውበት ይላታል እሷም አሁንም ይሄ ባህሪ አልተቀየረም ማለት ነው ትለዋለች በጣም ታዋቂ ሆነሻል ይላታል ጊዜው ሲለወጥ ሰዎችም አብረው ይለወጣሉ ያኔ እኔ የምፈልጋት ሴት በፈለኳት ጊዜ ካጠገብ የምትሆን ወደ ቤቴ ስገባ ላገኛት የምፈልጋት የምትጠብቀኝ አሁንም ልክ እንደዛው ነው ስሜቴ ብሎ ይነግራታል ተለያይተውም ወደ መኖሪያው ይሄዳል አበዳሪው ሃሮልድም ወደሱ ይመጣል ቢሊም ከሰዓት ተላመጣልህ ነው ብሩን አላመንከኝም ይለዋል ወዲያውም የፈረስ መጫኛውን ይመለከትና ለምን አመጣኸው ብሩን አግኝቻለሁ ይለዋል አበዳሪውም ሃሮልድም የተባባልነው በ48 ሰዓት ውስጥ ልትከፍለኝ ካልሆነ ግን እኔ ፈረሱን ልወስደው ነው ውላችን ደግሞ 10 ሰዓት አልፎታል ብሎ ይመልስለታል በዚህም የተበሳጨው ቢሊ ሃሮልድንና አብሮት ያለውን ሰው ይደበደባቸዋል በዚህም በፖሊስ ተይዞ ወደ ጣቢያ ይወሰዳል ጣበቃውም ስለሆነው ነገር ይነግሯል ወዲያውም ልጁ ቲጄ ይመጣል ይርባሃል ብዬ ስላሰብኩ የሚበላይ ጅልህ መጥቻለሁ ይለዋል ካሁን በኋላ ቻምፕ ብለህ እንዳትጠራኝ ቻምፕ የሆነ ሰው ከመጋጠሚያ ውጪ በሌላ ቦታ ሰዎችን የሚደበድብ ሰው አይደለም ይለዋል ልጁ ቲጄ ፈረሳችንን ሊወስድብን ስለነበር እኮ ነው ይደበደብከው ይለዋል ቢሊም እኔ ይሄንን የማድረግ ምንም መብት የለኝም ብሎ ያስረዳዋል ቲጄ መቼ ነው ወደ ቤት የምትመጣው ይለዋል ቢሊም ወር ወይም 6 ወር ሊቆይ እንደሚችል ይነግረዋል እኔ እስከመጣ አኒ ጋር መሆን አለብህ ይለዋል ቲጄ ግን ለምን ከጆሲ ጋር አልሆንም ብሎ ይጠይቀዋል ይሄ የኔ ውሳኔ ነው እንደውም ሁሉ ነገር ሰልችቶኛል ለኔ ህመም ብቻ ነው ያተረፍክልኝ ይለዋል ቲጄም ካሁን በኋላ ብዙ ምግብ አልበላም ካርታም እንድትጫወት እፈቅድልሃለሁ እኔ ካንተ ጋር ብቻ ነው መኖር እምፈልገው ይላል ቢሊ ግን መሄድ ይኖርብሃል ይለዋል ቲጄም እንዲሄድ አትፈልግም እያሸይ ነው ይለዋል ቢሊ በጥፊ ይመታዋል ይህን ሁሉ ነገር ግን ሲያደርግ የአባትነት ፍቅሩ እያሳሳው ነበር በተጨማሪም ልጁ ቲጄ እሺ እንዲለው የፈጠረው ዘዴ ነበር ቲጄም ያለቀሰ እሺ ብሎት ይወጣል ለጠበቃውም ወደሷ ወሰደው ብሎ ቲጄ ከወጣ በኋላ ያለቅሳል አኒ ጋርም ሆኖ ምግብ አልበላም ይላታል እሷም እንዲተኛ ና ልብስህን ላውልቅልህ ስትለው አባቱ ቢሊ እንደሚለው ወንድ ልጅ ሱሪውን እንኳን ማውለቅ ያቃተው ቀን ወንድ አይደለም ይላታል አባት ነው የነገረህ ብላ ተጠይቀዋለች እናቱ እንደሆነች ትነግረዋለች ቲጄም እናቴ ሞታለች የለችም ይላታል አኒም እወድሃለሁ አንተ ልጄ ነህ انيم علموتكم تلوالج تيجي ግን አባቴን ተወጀዋለሽ ወይ እሱንም ማትወጀው ከሆነ ዘርበይልኝ እኔ አባቴን ነው መፈልገው ያለ ማልቀስ ይጀምራል ቢሊም ተፈቶ ከቲጄ ጋር ይገናኛሉ ቢሊም በናፍቆት ባለው ነገር በማፈርና በአባትነት ፍቅር ያቅፋል በሌሊትም የነቢሊ ቤትን አንድ ሰው አንኳክቶ የሆነ ሴት እንደምትፈልገው ይነግረዋል ቢሊም ሲሄድ አኒን ነበር ያገኛት ላውራ ፈልጌ ነበር ለቲጄ እናቱ እንደሆንኩ ነግሬው ነበር ትለዋለች በተጨማሪም በደንብ ግልጽ ልናደርግለት ይገባል ብላ ትነግረዋለች እንዳልሞትኩ ንገረው ትለዋለች በተጨማሪም እኔ ማለት ልጇ እናትነቷን ይቀበላት ዘንድ ምሰቃይ ሴታትን የሰራው ሴት ነኝ ትለዋለች ቀጥላም ለምን ይሄንን ሴት እንደሰራው ማወቅ ይኖርበታል ብላ ታስረዳዋለች ቢሊም አንድ ሰው ብቻ ለትዳሩ የሚያስብ ከሆነ ትዳር አይጸናም ብታስቢ ኖሮ ጥለሽኝ አትሄጂም ነበር ምን ብዬ እንድነግርልሽ ነው እምትፈልጊው ስራ ፍለጋ ወጥተሽ ነው ተውሽን ብዬ ልንገረው ወይ እንደዚህ ነው እምትፈልጊው ስለሱ እርሺው ቲጄ ጎበዝ ልጅ ነው ይላታል አኒም የ8 ዓመት ልጅ ነው ምንድነው በልቡ የሚያስበው አምሮስ ምን ያሰበ ነው ትለዋለች ቢሊም በመናደድ የኔስ ልብ የኔስ ህይወት ብሎ ይጮህባታል እሷም አንተስ ምን ሆንክ ብላ ተጠይቀዋለች እሱም መመለስ በፈለግሽው ጊዜ ብትመለሽ እንቀበልሻለን ሁለተኛ ድል እንሰጥሻለን ይላታል አኒም መምጣት አልችልም ባለ ትዳር ነኝ ትለዋለች ቢሊም ምን ማድረግ እንዳለብኝ ያውቃለሁ ብሏት ይሄዳል በጧትም ከልጁ ጋር ሆኖ የቦክስ ለመምዱን ማድረግ ይጀምራል ከ6 ወር በኋላ አሸንፌ ቤት እንገዛለን ይለዋል ቢሊ ወዳለበት ከተማ አንድ ሰው መጥቶ ያገኘዋል ጃኪ ይባላል በሬስቶራንት ውስጥም ሳትነግረኝ ልትጋጠም ነበር ወይ ይለዋል ቢሊም መንገራ ይቀርም ነበር ከተስተካከለ በኋላ ግጥሚያው እነግራለሁ ብዬ ነው ይለዋል ጃኪም ራስ መምህንስ እንዴት ልታደርገው ነው ይለዋል ቢሊም ሁሉም ሰው የራስ መም አለበት ሲያምህ አስፒሪን መውሰድ ነው ብሎ ይመልስለታል ጃኪም እኔ ያወራው ያለውት ከባድ ስለሆነ ጉዳይ ነው በህክምና አረጋግጠን ወደ ግጥሚያው ብትሄድ የተሻለ ነው ብሎ ይነግረዋል ቢሊም ይህንን ግጥሚያ አማደርገው ለእኔና ለልጄ ስል ነው ምንም ነገር አያስቆመኝም አንተም ኖርክ አልኖርክ ግጥሚያውን አደርጋለሁ ብዬ ወስኛለሁ ለልጄ መኖሪያ ቤት የተሻለ ትምርት ቤት የተሻለ ህይወት ለመስጠት እፈልጋለሁ አብረኝ እንድትሆን እፈልጋለሁ ብሎት ለምምዱን ይጀምራሉ በለምምዱም ወቅት ልጁ ቲጄ በመሄድ ያግዘው ነበር ሩጫም እየሰራ ቲጄን አኒ ስለምጽፈው ደብዳቤ ለምን ደበከኝ ችግር የለውም ብሎት የተጫወቱ ወደ ባህሩ በመሄድ ውሃዋና በመዋኘት ጥሩ ጊዜን ያሳልፋሉ አኒ ከባሏ ጋር ሆና ቲጄ ደብዳቤ እንደጻፈላትና ቢሊ ተመልሶ ሊጋጠም እንደሆነ እንደጻፈላት ለባሏ ማይክ ተነግሯለች ግጥሚያውን ለማየት መሄዷን ባይወደውም አኒ ግን መሄድ እንዳለባት ታስረዳዋለች ግጥሚያውም ይጀመራል ቢሊ ወደ ውድድሩ የገባው ከነጭንቅላት ጉዳቱ ነበር ነገር ግን ጥሩ ግጥሚያ ያደርጋል በተለያዩ ዙሮችም ጭንቅላቱ ላይ በሚሰነዘሩ ዱላዎች እየተጎዳ ይመጣል በዚህም ቲጄ ፎጣ እንዲጥል ያለቀሰ ይለምነዋል ነገር ግን ቢሊ በዚህ ጨዋታ የልጁን ህይወት ለመቀየር አስቦ ስለገባ እንዲህ አይሆንም ጨዋታውን እቀጥላለሁ ይላል አኒ በጭንቀትና በማልቀስ ግጥሚያውን እየተመለከተች ነበር በስተመጨረሻም ቢሊ በጥሩ ሁኔታ ተጋጣሚውን ያሸንፈዋል ነገር ግን ጭንቅላቱ ላይ ጉዳት ስለነበረበትና እዛ ላይም ደጋግሞ ስለተመታ መቆማቀቶት መልበሻ ክፍል ውስጥ ይወድቃል ልጁ ቲጄንም ማስጠርቶት ከእናቱ ጋር እንዲኖር ይነግረዋል በመምጣቷም ደስ ብሎናል አይደል እሷ ጥሩ ሰው ናት በማሸነፊስ ደሳለህ ብሎ ይጠይቀዋል ቲጄም በስተመጨረሻም ሁሉም ነገር ጥሩ ይሆናል አይደል ብሎ መልሶ ይጠይቀዋል ቢሊም አዎ ብሎት በሞት ይለየዋል ቲጄም ያለቀሰ ተነስ ይለዋል በዚህም በመልበሻ ክፍል ውስጥ የነበሩት ሁሉ በማዘን ይመለከቱት ነበር ቲጄም አስነሱልኝ እያለ ይለምናቸው ነበር ነገር ግን ቢሊ ላይነሳ ነበር ያሸለበው አኒም መሞቱን ስታይ በጣም ደንግጣ ማልቀስ ተጀመራለች ቲጄም የሞተው አባቱን ለመጨረሻ ጊዜ ተሰናብቶ በከፍተኛ ሐዘን ውስጥ ሆኖ ወደ እናቱ አኒ ጋር ይሄዳል እሷንም ማቅፋት እያለቀሰ የፊልሙ ፍጻሜ ይሆናል ይህ ፊልምም የምን ጊዜም አሳዛኝ ከተባሉ ፊልሞች ውስጥ የተመደበና ብዙዎችን ያሳዘነ ያስለቀሰ ስለ ህይወት የተለያዩ ምልከታና አስተያየት እንዲሰጡ ያደረገ ፊልም ነው ፊልሙ ላይም የቢሊ ፍላይንን ገጸ ባህሪ የተጫወተው ጆን ቮይት ለኦስካር ሽልማት የታጨ ቢሆንም ሳያሸንፍ ቀርቷል በተጨማሪም የቲጄን ገጸ ባህሪ የተጫወተው ሪክ ሽሮደር በምርጥ አዲስ ወንድ ተዋናይ የጎልደን ግሎብ ሽልማትን ማሸነፍ ችሏል በአጠቃላይ ይህ ፊልም የተለያዩ ሽልማቶችን ከተለያዩ ሀገራት ማሸነፍ የቻለ ነበር ጆን ቮይት የታዋቂው አክትረስ አንጀሊና ጆሊ አባት ነው ስለተከታተላችሁን ከልብና መሰግናለን ስለምታደርጉልን ቀና ትብብር እንዲሁ ልባዊ ምስጋናችንን እናቀርባለን የተለያዩ አስተማሪ አዝናኝና ምርጥ የተባሉ ፊልሞችን ይዘንላችሁ እንቀርባለን ስለአካሄዳችን አስተያየት ካላችሁ አሳውቁን ሼር ላይክ ኮሜንት ማድረጉን አይርሱ እናመሰግናለን